ሰላም ተመልካቾቻችን ቢሉላ ፊልም ፕሮዳክሽን በየሳምንቱ በዲሳት ይዞላችሁ የሚቀርበው ስለ ህይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ህይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ ያቀናበረን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ በስራት ገመቹና ሃናም ሳሉ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩን ጋብዛለን። እናመሰግናለን። ዛሬ ለዚህ መርማሪ ፖሊስ የደረሰው የስልክ ጥሪ ቢያስደነግጠውም ስልክ የደወለውን ታዳጊ ለማረጋጋት የቻለውን የሚሞክረው ይህ መርማሪ ፖሊስ ከታዳጊው ለሚሰማው ዜና እጅጉን ተገርሟል። ሆኖም በስልክ ጥሪው መሰረት አባት ካሳ ራሱን አጥፍቶ መገኘቱን የሚገልጽ ሲሆን አባት ራሱን ሰቅሎ ተገኘ ብሎ የደወለው ታዳጊ ግን በወቅቱ ሚስጥር ይዞ ለረጅም ጊዜ ቆይቷል። ይህ ታዳጊ አገር ሰላም ብሎ ወደ መኝታ ክፍል ሲገባ አባቱን በዚህ ሁኔታ ያገኘው ሲሆን አባት በህይወት የሚቆይለት መስሎት ለማትረፍ ቢታገልም አባት ግን ቀድሞንም በህይወት አልነበረም። ቆይቶ ግን ለፖሊስ ቀርቦ አባቱ ራሱን አጥፍቶ ሳይሆን እናትና ወንድም ተባብረው ገለውት ነው ብሎ እውነቱን ሲናገር ፖሊስ ማስረጃና መረጃ መሰብሰቡን ቀጠለ። እውነት በታዳጊው ህሊና ውስጥ አድራ ስትጮ በግፍ ለተገደለው አባቱ ፍትህን ለማግኘት የሚዳክረው ታዳጊ ተሳክቶለት ጨካኝ እናቱንና አጎቱን ያስፈረደባቸው ይሆን? የ15 ዓመቱ ታዳጊ ከነዚህ ሁለት ግለሰቦች ጋር የሚያደርገውን ግብግብና የታሪኩን መጨረሻ በዛሬው የስለ ህይወት ፕሮግራማችን ይከታተሉን ስንል ጋበዝናችሁ። አሁን በዚህ ለጋድሚው በድንገት የገጠመውን እውነት ለማመን ከብዶት ስልኩን ይዞ መረጋጋት አቅቶት ለፖሊስ ደውሎ ለማስረዳት አቅም ያጣውን ዳግምን ስልክ ተቀባዩ ፖሊስ ሊያረጋጋው እየሞከረ የቤቱን አድራሻ ሲጠይቀው ታዳጊው ዳግም ግን ካፉ የሚወጣው ቃላቶች ይልቅ ከድምጹ የሚወጣው ያሐዘን ሲቃ መርማሪውን አሳዝኖታል። መርማሪ ፖሊስ ዳግምን ይያረጋጋ በቂ መረጃ ተቀብሎ በአድራሻው መሰረትና በቦታው ተገኝቶ ስራውን ለመቀጠል ቢፈልግም ታዳጊው ያለበት ሁኔታ ግን ስልኩን ለመዝጋት አላስቻለውም ነበር። ምንም እንኳን ይህ መርማሪ ፖሊስ በሰዓቱ የዳግም ሁኔታ አስጨንቆት ስልኩን ለመዝጋት ቢያሳስበውም አሁን ዳግምን መታደግ እንዳለበት ግዴታ ሆኖ ለሌሎች ለፖሊስ አባላት አድራሻውን ጠቁመዋቸው ቦታው ደረሱ። ፖሊስ አሁን የደረሰው በወይዘሮ ደመቀችና በአቶ ካሳቢ ሲሆን ከመርማሪው ጋር የሚያወራው ልጃቸው ዳግማዊ ደግሞ መጨረሻ ልጃቸው ነበር። የፖሊስ አባላት በለቱ በቦታው ሲደርሱ ምን እንደተፈጠረ ለማወቅ ከዳግማዊ በስተቀር ማንንም ለማናገር አልፈለጉም። ፖሊስ በሰዓቱ የነበረውን ድባብ መናገር ሆነ መግለጽ ካቃተው ከዳግም ፊት ለመረዳት በጣም ቀላል ነበር። ነገር ግን ለምን የሚለውን ጥያቄ ለመመለስ ማንም አሁን አልቻለም። አቶ ካሳ ህይወቱ አልፎ የነበረ ሲሆን ራሱን ሰቅሎ አስክሬኑ ከተንጠለጠለበት በፖሊስ ወርዶ ምርመራው ቀጠለ። መጀመሪያ ስልኩን ተቀብሎ ዳግምን ያረጋጋ ሲያወራው የነበረው መርማሪ ፖሊስ የሟች ልጅ ዳግማዊን አንዳንድ ጥያቄዎችን በጠየቀው ጊዜ በሐዘን ልቡ የተሰበረው ዳግማዊ ግን በየደቂቃው ሐሳቡንና የተናገረውን ይቀያየራል። ከሱም አልፎ በጣም ከመፍራቱ የተነሳ ውስጡ እጅጉን ተረብሿል። አባቱን ማጣቱ ብቻ ሳይሆን አንዳች ሌላ ሚስጥር ከውስጡ እንደያዘ ያመነው መርማሪ ሰዓታት ወስዶ አብሮት ቆየ። በሁኔታው ያልተደሰተችው የታዳጊው ዳግማዊ እናት ከሐዘን ላይ እየተነሳች ካንዴም 3 ጊዜ ሁለቱ ወዳሉበት ክፍል እየመጣች ጣልቃ መግባቷ አንዳች ጥርጣሬ በመርማሪው ላይ የጫረበት ሲሆን፣ በሌላ በኩል የእናት ወንድም የሆነው የዚህ ግለሰብ ሁኔታ ለዋና መርማሪው አጠራጣሪ ነበር።
አስክሬኑ ለምርመራ ወደ ሆስፒታል የተላከ ሲሆን በተዘመድ ወዳጅ ጎረቤት ለሐዘን ተቀመጠ። ህይወት በዚህ ሁኔታ ቀጠለ። ያስክሬን ምርመራ ውጤት ሲመጣ ግን ፖሊስ የተለያዩ ሰዎችን በማናገር ምርመራው የቀጠለ ሲሆን ስለቤተሰቡ ማወቅ ተጀመረ። አቶ ካሳና ወይዘሮ ደመቀች ከሶስት አስርተ አመታት በላይ አብረው ያሳለፉ ሲሆን በ30 አመት ውስጥ ልጆችን አፍርተዋል። የመጨረሻው ልጃቸውና አሁን በቤት ውስጥ ከነሱ ጋር ያለው ታዳጊና 15 አመቱ ዳግማዊ ነው። ሁሉም ልጆች ከቤት ራሳቸውን ይችላሉ የወጡ ልጆች ናቸው። ከቤት ራሳቸውን ይችላሉ የወጡበት መንገድ ግን እየሰሩ መማር ስለፈለጉ ሲሆን ቤት ውስጥ ከእናት ከአባቱ ጋር ትምርት ላይ ሆኖ የቀረው አንድ ልጅ ዳግም ብቻ ነው። ሌሎች ልጆችን አሳድገው ለቁም ነገር ያደረሱ ጥንዶች ሲሆኑ በቤት የቀረው ልጃቸው ታዳጊ ዳግማዊ ሲሆን ሁሉም እንደሚያስቡትና እንደሚጠብቁት ሰላማዊ ህይወት ነበር። የቤቱን ሰላም የሚያውቅ ሰው ግን ድንገት መጣ። ድንገት ወደ ቤተሰባቸው የመጣው ሰው የሚታወቅ ሰው ነው። ቤተሰብ የሆነ ሰው ነው። የእናታቸው ታላቅ ወንድም ወይንም አጎታቸው ነው። ይሄዛ ወደ እነሱ ቤት ሲመጣ የመጣበት ምክንያት ለተሻለ ህክምና የሚል ምክንያት ነበር። ነገር ግን ሲመጣ ይዞት የመጣው ልብን የሚሰብር ያንን ደስተኛ ቤተሰብ ደስታውን የሚያጨልም በጣም ከባድ ትልቅ ተንኮል ነበር። ይህ ግለሰብ በዚህ ቤት ውስጥ ለህክምና መጥቶ የመጀመሪያ ቀዶ ህክምና ተደርጎለት እያገገመ ግን ታናሽ እህቱ ደመቀች ጸባዩዋ ይቀየር ጀመር። ሰላማዊ የነበረው ቤት በድንገት ሰላሙ ደፍርሶ ክርክርና አለመግባባት ይበዛ ጀመር። ከሁሉም በላይ ይቺ ለኑሮዋና ለትዳሯ ጥሩ የነበረችው ሴት ዛሬ ጸባዩዋ ተቀይሮ ከባሏ ጋር ለደቂቃ መስማማት አቃታት። ሆኖም ንዴቷን ደግሞ የምትወጣው በታዳጊው ዳግማዊ ላይ ሲሆን ሌሎቹ ልጆች ቤት ውስጥ አለመኖራቸው ነገሩ እንዲባባስና የቤቱ ሰላም እንዲታመስ መንስኤ ሆነ። እንዴትና በምን አይነት መልኩ ሰላም የሰፈነበት ቤት ወደ ነውጥ ጎዳና ተለወጠ ወደሚለው ዝርዝር እውነት ሲገባ ለዚህ ሁሉ መነሻ ምክንያት የደመቀች ወንድም ነበር። ይህ ግለሰብ ታናሽ እህቱ በሰላማዊ መንገድ ትዳሯን መርታ እንድትኖር ሳይሆን የሚሻው የትዳር ጎጆዋ እንዲፈርስና መሰረቱ እንዲላላ ለማበጣበጥ ቆርጦ ተነስቷል። ከ30 ዓመት በላይ የኖረችበትን የደከመችበትንና ብዙ ጥሩ ነገር ያሳለፈችበትን ህይወት እንደዋዛ ወንድሟ ሊነጥቀው ጫፍ እንደደረሰ ያልተረዳችው ደመቀች ያያት ወዳጇ ሁሉ ሲመክራት አልሰማ ብላ ከወንድሜ ጋር ባንድ ጉድጓድ አለች። አሁን ፖሊስ ያቀረበው ጥያቄ አባት ራሱን ሲሰቅል ሌሎቻችሁ የት ነበራችሁ የሚል ጥያቄ ሲሆን ያቀረበው መጀመሪያ ከመርማሪ ፖሊስ የቀረበውን ጥያቄ ፖሊስ ጣቢያ ቀርበው ቃላቸውን የሰጡት ደመቀችና ወንድሟ ሲሆኑ በሰዓቱም ሆስፒታል ነበርን ብለው የእምነት ክህደት ቃላቸውን ሰጡ። እንዲሁም መጀመሪያ የአባቱን መሞት አይቶ በድንጋጤ ለፖሊስ የደወለው ዳግማዊ በበኩሉ ሲጠየቅ ትምህርት አልቆ ክረምት በመግባቱ ጎረቤት ሄዶ ሲጫወት እንደነበረ ገልጾ እንዲሁም በስተመጨረሻ የተጠየቀችው የቤቱ ሰራተኛ ስትሆን እሷ ደግሞ በሰዓቱ እህል ለማስፈጨት ወፍጮ ቤት ሄዳ እንደነበር ቃሏን ሰጠች። ነገር ግን ፖሊስ ደመቀችና ወንድሟ እውነት በዛን ዕለት ሆስፒታል ነበሩ የሚለውን እውነት ሲያጣራ በሰዓቱ ደመቀችና ወንድሟ ሆስፒታል እንደነበሩ በምርመራው አረጋገጠ። በሌላ በኩል ታዳጊው ዳግማዊ አዎ ጎረቤት ነበርኩኝ ግን ከአባቴ ጋር መሆን ፈልጌ ነበር በሰዓቱ አጎቱና እናቱ አስገድደውት እንደሄደ ተናገረም። እንዲሁም የሟች ሚስት በጠቆመችው መሰረት ራሱን አጠፋለው እያለ ብዙ ጊዜ
ራሱ ሊያጠፋ ሲል አስጣለችው የተባለችውን የቤቱን ሰራተኛ እንድትናገር አደረገ። ፖሊስ ደጋግሞ የቤት ሰራተኛውን ቢጠይቃትም በፍጹም ቃሏ ተመሳሳይ ነበር። የቤት ሰራተኛው ከሁለት ጊዜ በላይ ጋሼ ይተው ብዬ አስጥያለሁ አለች። የዛነለት ግን እቤት ማንም ሳይኖር ውስጡ የተረበሸው ዳግማዊ አባቱን ለማየትና ከጎረቤት ቆይቶ ስለራበው ወደ ቤት ሲመጣ የሚወደው አባቱ ሊያየው ቀርቶ ሊያስበው በማይችል ሁኔታ አገኘው። ይተረፋል ብሎ በቅን ልቡ ቢመኝም መሞቱን ሲረዳ ግን ሐዘኑን መቋቋም አቃተው። አባቴን ከስክስልኝ ፖሊስ ምርመራውን ቀጥሎ በቤቱ ተገኝቶ ፖሊስ በተመለከተው መሰረት አስክሬኑ ተንጠልጥሎ ቢገኝም ከጎረቤት ዘመድ ወዳጅ የተገኘው መረጃ ግን በፍጹም አቶ ካሳ ራሱን አያጠፋም የሚል ነበር። ፖሊስ ምርመራውን ቀጥሎ በኋላ የተረዳው ነገር ቢኖር በዚህ ቤት ሰውስ ቀድሞውንም ሰላም ያጣ ኑሮ እንዳለ ነበር። ለዚህም ደግሞ ዋናው ምክንያት የደመቀች ታላቅ ወንድም ነው። ለመሆኑ የደመቀች ታላቅ ወንድም ቤቱ ሰላሙን እንዲያጣ ለምን ፈለገ? ወደሚለው እውነት ሲገባ የደመቀች ወንድም ከእቱ ኑሮ ይልቅ አፍቅሮተ ነዋይ ስለበለጠበት ዛሬን የቤተሰቡን ሰላም አናጋም። ከድሮም ጀምሮ ከታናሽ እህቱ ደመቀች ገንዘብ የለመደው ይህ ግለሰብ ቤተሰቡ ከሚተዳደርበት ገቢ ደመቀች ከትዳሯ ሰርቃ በምትሰጠው ገንዘብ ሲሆን፣ አሁን ልጆቹ ሁሉ ራሳቸውን ሲችሉ ግን የበለጠ ገንዘብ ስጪኝ ባላት ቁጥር በድብቅ ቸገረኝ ለሚላት ወንድሟ መስጠቷ አልቀረም ነበር። በኋላ ግን ይባስ ብሎ በከፍተኛ ወጪ ሊታከም ሲመጣ ቤተሰቡ ሳይቃወም ብዙ ገንዘብ አውጥተው ሲያሳክሙት የቆዩ ሲሆን፣ ከመሙ ካገገመ በኋላ ወደ ቤት መመለስ ሲገባው ቤቱን ትቶ ታናሽ እህቱ ደመቀች ቤት ለወራት ተቀመጠ። ምንም እንኳን ታናሽ እህቱ ደመቀች ብትንከባከበውም በቤቱ ሰላም ጠፍቶ ቤተሰቡ በነገር ተካሮ እህትና ወንድም ብቻ ያሉ እስኪመስል ባል አቶ ካሳ ተረስቶና ተንቆ፣ ታዳጊው ዳግማዊ ደግሞ በልጅነት አእምሮ ለብዙ ጊዜ ተረብሾ የቻለውን ያህል ለማግባባት ይሞክር ነበር። ለብዙ ጊዜ በራሱ ቤት እንዳባወራ ሳይከበር ተንቆ የኖረው ባል ካሳ የሚያየውንና የሚሰማውን ሁሉ ችሎ ለማሳለፍ መርጦ ዝም አለ። ዛሬን ከባሏ አስቀድማ ከወንድሜ በላይ ያለችው ደመቀች ግን ማንንም አትሰማም። በፊት ለወንድሟ በድብቅ ገንዘብ ስትሰጠው የነበረ ቢሆንም አሁን በገሃድ ማድረግ ጀምራለች። አይና ፍጦ የመጣው ነገር ቢኖር የገንዘብ ጉዳይ ነው። ታዲያ ወንድሟ አገግሞ የተሻለው ሲሆን ወደ ራሱ ቤት ለመመለስ ቢያስብም ሁለት ሐሳቦች ላይ ከታናሽ እህቱ ጋር ተስማሙ። አዛቡም አንደኛውና የመጀመሪያው ወደዚሁ መጥቶ ሕክምናውን እንዲከታተል ሲሆን፣ ሌላኛውና ሁለተኛው ሐሳብ ደግሞ ከባንክ አውጥታ ገንዘብ ሰጥታ ወደ ሚስቱና ልጆቹ ሲሄድ መግቢያ እንዲሆነኝ በማለት ነበር። ታዲያ ፈለቀች ቀን ጠብቃ በመረጠችው ሰዓት ለባሏ ሁለቱን ሐሳቦች ያቀረበች ሲሆን፣ ባልካሳ ደግሞ በሁለቱም ሐሳቦች ላይ ቅሬታውን አቅርቦ በዚህ ጉዳይ ላይ አለመግባባት ተፈጥሮ ተካረሩ። ባሏ ካሳ ወንድሟ እዚህ መጥቶ ሕክምናውን እንዲከታተል የፈቀደ ቢሆንም ሁለተኛው ሐሳብ ግን አልተስማማም። ምክንያቱም ሁለተኛው ሐሳብ በሁለቱ ስም የባንክ ሂሳብ ቁጥር ውስጥ ያለውንና ሁለቱም በጋራ ያስቀመጡትን ገንዘብ ሚስት አውጥቼ ልስጥ ያለች ጊዜ ነው። ለአደጋ ጊዜ መጠባበቂያ ያጠራቀሙትንና ለዘመናት በጋራ የባንክ ሂሳብ ከፍተው ያጠራቀሙትን ገንዘብ ለወንድሟ ለመስጠት ማሰቧ
ባሏን ካሳን በኃይላ በሳይቱት መከራከር ጀመሩ። ክርክሩ ከፍ ብሎ ታዳጊውና የሚስት ወንድም ከመኝታ ቤት ውጭ ሌላ ክፍል ሆነው ሰሙ። ድምጻቸው ከፍ ያለ ሲመጣ ወንድም ወደ መኝታ ክፍላቸው አቀና። በሩን ከፍቶ ሊገባ ሲል ታዳጊው ዳግማዊ ናት አባቱ መኝታ ቤት እንዳይገባ ተከለከለ። ዳግማዊ ከዛ በኋላ አባቱን ያየው የዛን ቀን ከሰዓት በኋላ በዚህ ሁኔታ ሲሆን ከጧቱ 4 ሰዓት የጸብ ድምጽ የሰማበት ሰዓትና በአሁኑ ሰዓት አባቱን ሞቶ ያገኘበት ሰዓት መሐከል የት ነበርክ ብሎ ፖሊስ ሲጠይቀው በመሃል የነበሩት 5 ሰዓታት ወረቤት ሲጫወት እንደነበረ ተናግሮ በግድ ሂድና ተጫዋት ያለችው ግን እናቱ ነበረች። ታዲያ ዳግማዊ የዛን ቀን ፈራተባያለ ለፖሊስ የነበረውን ሁኔታ ለመናገር ቀናት ቢወስድበትም በፍጹም ለአባቱ ፍትህ ለማስፈን ግን አልቦዘነም። ዳግማዊ ሁልጊዜ በቤት ውስጥ ጸብ የተለመደ ነገር ባለመሆኑ እናትና አባቱን በተመሳሳይ አይን ያያቸው ነበር። ነገር ግን የእናቱን ወንድም በቤታቸው ከመጣ በኋላ ግን በሚነሱ ጸቦች መካከል ገብቶ በግልጽ ለአባቱ ያግዝ ነበር። በዚህም ደግሞ ለእናቱ ወንድም ከፍተኛ ጥላቻ አድሮበታል። ዛሬ ለፖሊስ ለግለሰቡ ያለውን ጥላቻ ሲናገር በታዳጊ አንደበቱ የሚወጡ ቃላቶች ውስጥ ለእናቱና ወንድሟ አባቱን መኝታ ክፍል ውስጥ ገድለውታል ብሎ ለፖሊስ ከተናገረ በኋላ ግን ተንሰቅስቆ ያለቀሰ ሲሆን መርማሪ ፖሊስ ደግሞ አሁን ከዳግማዊ ይህን ቁልፍ መረጃ ካገኘ በኋላ ከተለያዩ ሰዎች ተጨማሪ ቃል ወሰደ። ሆኖም ፖሊስ ለቀናት በምርመራ ያሳለፈ ሲሆን በኋላም ሲጠበቅ የነበረው የሆስፒታል ምርመራ ውጤት መጣ። ፖሊስ ምርመራ ውጤቱን ከሕክምና ባለሙያ ሲቀበል ሪፖርቱ እንደሚያሳየው አቶ ካሳ ታንቆ ሳይሆን ጭንቅላቱ ተመቶ ወደ ውስጥ በፈሰሰ ደም ምክንያትና በመታፈን ህይወቱ እንዳለፈ ተረጋገጠ። እዚህ ጋር እንግዲህ ያለው የፖሊስ በመላምት ያስቀመጠው ነገር ነው። በእለቱ የተፈጠረውን ግጭት እና ለአቶ ካሳ ህይወት ማለፍ ምክንያት የሆነችውን የመጨረሻውን ደቂቃ ፖሊስ በራሱ መንገድ ነው ፍሬም ያስቀመጠው። ምንድን ነው የሆነው? ባልና ሚስቱ መጨቃጨቅ ሲጀምሩ ወንድምየው ወደ ክፍሉ ገብቷል። ወደ ክፍሉ ከገባ በኋላ ግን ከአቶ ካሳ ጋር ያው መደባደብ ይጀምራሉ። መደባደብ ከጀመሩ በኋላ ምንድነው ወንድምየው አቶ ካሳን ስለመታው መሬት ላይ ይወድቃል። መሬት ላይ በወደቀበት ሰዓት ራሱን አያቅም ነበር ነው የሚለው ፖሊስ ያስቀመጠው መላምት። ነገር ግን ህይወቱ ወይንም ደግሞ ስትንፋሱ ነበረው። ስለዚህ ትራስ አንስቶ በትራስ አፍኖታል፣ በዛ መንገድ ህይወቱ እንዲያልፍ አድርጓል ብሎ ፖሊስ በራሱ ያስቀመጠው መላምት ነው ይሄኛው። የፖሊስ የምርመራ ውጤት አቶ ካሳ ከጀርባው እንደተመታ እንደገና ደግሞ ታፍኖም እንደነበረ ያረጋግጣል። ከዛ በተጨማሪ ፖሊስ ምን አለው እንዳልሹ ዳግም የሰጠው ምስክርነት አለ። ከዛ ውጭ ግን እነዚህ ሁለት ሰዎች ወይዘሮ ደመቀችና ወንድሟ እውነቱን መናገር አልፈለጉ። ስለዚህ አቶ ካሳ በምን ምክንያት ነው የሞተው? ምንድን ነበር የተፈጠረው ነገር? እንዴት ነው እዚህ ደረጃ ላይ የደረሱት? ህይወታቸውን ያሳጣቸው እውነተኛው ምክንያት ምንድን ነው የሚለውን ፖሊስ ማወቅ አልቻለም ማለት ነው። ስለዚህ ይህ እውነት ከአቶ ካሳ ጋር አብሮ ወደ መቃብር ወርዷል ማለት ነው። በዚህ አሳዛኝ ታሪክ ላይ ለሚስጥሩ መፈታት ትልቁን ቁልፍ የተጫወተው ታዳጊው ዳግማዊ ሲሆን ምንም እንኳን ለአባቱ ፍትህ ቢያስገኝም ዳግማዊ ዛሬ እናቱ ወደ ማረሚያ ቅነታ አባቱ ህይወቱ ሲያልፍ እንደ ወላጅ ሆነው የተቀበሉት የራሱ ታላቅ እህትና ወንድሞች ናቸው። ቤተሰቡ በሚያሳዝን ሁኔታ ታሪካቸው የተቀየረ ሲሆን እስከ ወዲያኛው ተመልሶ ላይመጣ በግፍ ለተገደለው አባታቸው ተቆጭተው ህይወታቸው ቀጠለ። እንግዲህ ከሁሉም የስለ ህይወት ፕሮግራሞች የምንማረው ነገር ብዙ ነገር ነው። የዛሬን ባለ ታሪኮቻችንን ስንመለከት ወይዘሮ ደመቀችና ወንድሟ በጣም ራስ ወዳዶች የሆኑ የትዳርና የቤተሰብ ልዩነት ያልገባቸው፣ ችግራቸው የመጣው አስተሳሰባቸው ጋር ነው። በመጀመሪያ ነገር ደመቀች ራሷን የምታከብር ሴት ብትሆን፣ ስነ ስርዓት ያላት ሴት ብትሆን የመጀመሪያ ተግባሯ ልጆቿንና ባሏን ነው የምታስከብረው። ጎበዝ ሴት፣ ስነ ስርዓት ያላት ሴት፣ ፈጣሪን የምትፈራ ሴት ቤቷን አታስደፍርም፣ ሊያውም ደግሞ በራሷ ስጋ ዘመዶች አታስደርግም።
የሷ ቤተሰቧ ይሄ ነው። ያኛው የተወለደችበት ያደገችበት ቤተሰብ የእናትና የአባቷ ቤተሰብ የህት ወንድሞቿ ቤተሰብ እንዳለ ሆኖ ከነ ክብሩ ከነ መፋቀሩ ይሄኛው እሷ የመሰረተችው አመታትን የኖረችበት ቤቷን ግን ከዚህኛው ጋር ወዳድራ ሄደችበት መንገድ እጅግ በጣም አሳፋሪ ነው። ፈቅዳና ወዳ ኃላፊነት ወስዳ የፈጠረቻቸው ልጆች አሉ ከባሏ ጋር ማለት ነው። ስለነሱ ህይወት አላሰበችም። ስለነሱ ፊውቸርም አላሰበችም። እቺ ሴት እንኳን ለልጆቿ ለልጅ ልጆቿም ጭምር መስመር ልታዘጋጅም ይገባበት እድሜ ላይ ሆና እሷ የታያት ነገር ግን በራስ ወዳድነት ለወንድሟ መታደርገው ነገር ነው። ይሄ ከምን መነሻ መጣ ብለን ስናየው ዞሮ ዞሮ አስተሳሰብ አመለካከት ትክክል ያልሆነ የአስተሳሰብ ግራውንድ ነው ይሄንን ሊያደርግ የሚገባው። ስለዚህ ተመሳሳይ ሁኔታ ውስጥ ያሉ ሴቶች ወይንም ወንዶች ከራሳቸው ልጆች ከሚስቱ ወይንም ደግሞ ከባሉ የበለጠ ለቤተሰቤ ይሄንን አድርጋለሁ ለቤተሰቤ ይሄንን እሰራለሁ የሚሉ ሰዎች መሰረታዊ የሆነ የአስተሳሰብ ችግር ስላለባቸው ከእንደዚህ አይነት አስተሳሰብ ራሳቸውን ቆጥበው ትክክለኛው አስተሳሰብ ምንድን ነው ወይንም በትክክል ማሰብ ያለብኝ ነገር ምንድን ነው ብለው ራሳቸውን ቢመረምሩ መልካም ነው። ይሄ የአስተሳሰብ ችግር ሲነገረን ካደግ ነው ወይንም ደግሞ አሁንም ከምንሰማው ነገር ጋር ችግር ሊኖረው ስለሚችል አንደኛ በሰዎች ትክክለኛ መስመርን ይዘው መተው በስኬታማ ወላጅ ይሆኑ እናትና አባት ከሆኑ ሰዎች ህይወት ተማርከን ከነሱ ኤክስፒሪየንስ መውሰድ እንችላለን፣ ምክር ማግኘት እንችላለን፣ መማር እንችላለን። አሁን ደመቀች የምታደርገው ነገር ግን ልክ ነው ከሚሉ አይነት ሰዎች ጋር ለወንድምሽ እንዲማረግ አለብሽ ለከሌ እንዲማረግ አለብሽ እያሉ ትዳርንን ቤተሰብንና ወላጅን ወይንም ደግሞ የመጣንበትን ቤተሰብ ለይተው ከማያውቁ ሰዎች ጋር ውሉ አድርገን ምክር የምንቀበል ከሆነ ግን ወደ ብዙ ጥፋት ልንሄድ እንችላለን። ባጭሩ ምንድነው መረዳዳት መልካም ነው። መተጋገዝ በቤተሰብ ውስጥ ያለ ነገርንም አስፈላጊም ነገር ነው። ልክ ግን ሊኖረው ይገባል። ሰው የራሱ የመሰረተውን ህይወቱን ነው መጀመሪያ ማክበር ያለበት። ራሱን የሚያከብር ሰው ደግሞ ልጆቹንም ትዳሩንም ሁሉንም ሰው ሲያከብር ሳይአዳላ በሰነ ስርዓት ባለው መንገድ ነው የሚሄደው። ሌላው የወንድምየው ንቀት ነው ኔላ ነሳም ፈልገው። ይሄ ወንድም በጣም ትቢተኛ በትቢት በውስጡ የተቀመጠበት በጣም ንቀታም ትቢት መታበዩ ቅጥ የሌለው እህቱ ምን መስላ እንደምትታየው አልገባኝም። ልክ እኔ እንጃ እርግጥ ፈለቅ ደመቀች ቤት ውስጥ ልጆቿን በሰነ ስርዓት ያሳደገች በሰነ ስርዓት በትዳር ውስጥ የኖረች ነገር ግን በቤተሰቡና በትዳሯ ውስጥ ችግር ሲፈጥር የነበረው ወንድሟን አግልለን ወይንም አውጥተነው እሷን ለብቻ ስናስባት መልካም ሴት ነች። ከነዚህ ከወንድሟ ጋር በተያያዙ ተግባሮቿ ናቸው ማንደግፋት። ግን ሰው ናት እና እሱ ግን የሆነ እንደምትመለክ ነገር አድርጎ እንደ ትልቅ ነገር አድርጎ ባሏ እንደ ተጠቀመ አድርጎ አስቦ በትቢት ውስጥ የተሞላ ባሏን የሚያንቋሽሽ እሱን ባታገባ የተሻለ ሰው ከዚህ ሁሉ አመት በኋላም የተሻለ ሰው ታገባ ነበር ብሎ በጣም የሚተብት ሰው ነው። እና እንደነዚህ አይነት ወንድሞች ሲጀመር ጥያቄያቸው ከራሳቸው ጋር ነው። ይሄ ትዕቢት፣ ይሄ አስተሳሰብ፣ ይሄ አመለካከት ከሰውየው ማንነት ጋር ከሰውየው የፐርሰናሊቲ ችግር ስለሆነ ዳግምን ቤት ውስጥ ሊያየው አይገባም ነበር። እንደዚህ አይነት ሰው በራችንን ከፍተን ለምዶ የምናስገባው ትዕቢተኛ፣ ተሳዳቢ፣ አንቋሻሽ፣ ሰውን ወደታች የሚያደርግ ሰው ምን ልናደርግ ነው ልጆቻችን አጠገብ የምናስጠጋው? ጥንቃቄ ማድረግ መቻል አለብን። ፍጡር ነው ይሄ ልጅ፣ ዳግም ነፍስ ነው ያለው። ኃላፊነት ወስደው ሊያሳድጉት ነው አይደለም ቤት ውስጥ የተቀመጠው። እንኳን እነሱ ለአዋቂዎቹም ጆሮ የማይበጅ ሰው ነው። እና እንደነዚህ አይነት ሰዎችን ከልጆቻችንም ከራሳችንም ማራቅ አለብን። መጀመሪያ ግን ለማስተካከል መሞከር የማንም ሰው የአድልት አስተሳሰብ ነው። ነገር ግን ልጆቻችን አጠገብ የሚሳደቡ የሚያንቋሽሹት መጥፎ ባህሪ ያላቸውን ሰዎች ምንም ይሉንታ ሊኖረን አይገባም። እኔ በእንደዚህ አይነት ነገር ምንም ይሉንታ አላውቅም። ልጆች ፊት የሚሳደብ ሰው፣ ልጆች ፊት መጥፎ ነገር የሚያደርግ ሰውን ምን ስናደርግ ነው የምናስጠጋው? ምክንያቱም ራሱ ተበክሎ ሌላም ትውልድ የሚበክል ሰው ነው እና ማራቅ መልካም ነው ልንለው የምፈልገው። ያ በጣም በጣም ነው የሚያሳዝኑት። በጣም የሚያሳዝን ቤተሰብ ነው። ይሄ ቤተሰብ መልካም ነገር የዘራ ቤተሰብ ነው። መልካም ነገር ያደረገ ቤተሰብ ነው። ግን ደግሞ በመልሱ መልካሙን ነገር አላጨደም። የማይገባቸው ነገር ነው የሆነባቸው። አቶ ካሳ መሞት አይገባውም ነበር። ልጆቻቸውም እንደዚህ አይነት ሀዘን፣ እንደዚህ አይነት የልብ ስብራት አይገባቸውም ነበር። ምክንያቱም የእናታችን ወንድም ነው፣ ታላቅ ወንድሟ ነው፣ አጎታችን ነው፣ ታሞ ነው የመጣው ብለው
ካላቸው ከህይወታቸው ለይሩጣው ካገኙት ላይ ያካፈሉ ሰዎች ናቸው እንዲታከም እንዲድን በህይወት እንዲቀጥል ማለት ነው። ይሄ ሰው ይግን የራሱን ህይወት አስቀጥሎ ያባታቸውን ህይወት የነሳ ሰው ነው። እና በጣም ያሳዝናሉ ልጆቹ ያደረጉት ነገርና ከዛ በጻፈው ደግሞ ተመልሶ የተቀበሉት ነገር ልክ አይደለም አይገባቸውም። ካሁንም በላይ ደግሞ ማን ያሳዝነኛል ዳግም ያሳዝነኛል። አንደኛ ዳግም የሆነውን ነገር ሁሉ ያየ ነው ቤት ውስጥ ጭቅጭቁን ያየ ነው ስድድቡን ያየ ነው ማየት ማይገባውን መስማት ማይገባውን ነገር የሰማ ያየ ያለ ልጅ ነው። ይሄ ልጅ ሁለት ነገር ይሰማዋል ብያ አምናለሁ። አንደኛ ህይወት እንደዛ ሊመስለው ይችላል። ሁለተኛ ደግሞ ለዛ ነገር መፍትሄ ለመስጠት አቅም እንደሌለው ይሰማዋል። ምክንያቱም ትንሽ ነው አቅም በማጣቱ የተነሳ ያባቱን ህይወት እንዳጣ እየተሰማው ነው። ከዚህ በኋላ የሚቀጥለው እኔ እንዲህ ብሆን ኖሮ እኔ እንደዚህ ጣልቃ ብገባ ኖሮ አባቴ አይሞትም ነበር የሚለውን ነገር ይዞ የሚቀጥል ነው የሚሆነው። ከዛ ዳግምን ከዚህ በኋላ ባለው ህይወት እንዴት ሊሆን ይችላል ብዬ ደግሞ አስባለሁ። ያድጋል ዳግም እንደማንኛውም ሰው በቃ አባቱን አጥቷል ያጣበት የራሱ ሪዝን አለ አይምሮ ውስጥ የሚመላለስ ከዛ በኋላ ህይወት ይቀጥላል። ዳግም ቤተሰብ ይመሰርታል። ይሄ ልጅ ምን አይነት ቤተሰብ ነው የሚመሰርተው? እንዴት ነው ኮሙኒኬት የሚያደርገው ቤተሰቡን? እንዴት ነው የሚስቱን ቤተሰቦችን የሚያምነው ካለው ኤክስፒሪየንስ ተነስቶ? ስለዚህ ዳግም የምክር አገልግሎት ያስፈልገዋል። ህይወት እንደዛ እንዳልሆነ የሚያሳየው ሰው ያስፈልገዋል ማለት ነው። እንግዲህ አቶ ካሳ በቃ ቤተሰቡ ውስጥ መፈታት ያለበት ችግር መፈታት ስላልቻለ ህይወቱን እስኪያሳጣው ድረስ ደርሷል። ምንድነው አቶ ካሳ ቤተሰባቸው ውስጥ የተፈጠረው ችግር መፈታት ስላልቻለ ህይወቱን እስከ ማጣት ድረስ የህይወቱን ዋጋ ድረስ ጠይቋል ማለት ነው። ውድ የስለ ህይወት ቤተሰቦች የትዳርን ህይወት ከሚያደፈርሱ መካከል ዋነኛውና ቀዳሚው ነገር ገንዘብ ነው። በተለይም ደግሞ ባል ከሚስት ሚስት ከባሏ እየሸሸገችና ከቤቷ እየሰረቀች የምታደርገው ነገር የትዳርን ህይወት ከማናጋቱ አልፎ ወደ መፍረስ ደረጃ ደርሶ ልጆች ያላሳዳጊ መበተናቸው አይቀርም። እንዲሁም ደግሞ የራስን ህይወት በማይጎዳ መልኩ በጥቂቱ ማገዝ እንጂ ከራስ ህይወት አብልጦ የማይዘልቅ ሰጣ ገባ ውስጥ መግባት ውጤቱ ከማይወጡትና ሊመልሱት ከማይችሉት አዘቅት ውስጥ መነከር ነው እያለንና አንድም ልጅ በቤተሰብ ምክንያት መበተን የለበትም ስንል የዛሬውን መልእክታችንን ልናስተላልፍ ወደድን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።